Bismillah ar-Rahman ar-Rahim, alhamdulillahi rabbil alameen, wassalatu wassalamu ala rasulillah. Assalamu alaikum wa rahmatullahi wa barakatuh. Hajjan mabruran, wa sa'yan mashkuran, wa khaliyan min al-amrat. Uddinna yetakabbarachchu y'Afrika TV program tamalkachochin. Ihe sihatul hajj, yehajjajoch t'inannat betamalakkata yeminna qarbillachu program now. Ballafo yetakatatai program indaqarrabnlachu hullu zarem degmo lelanya program yeminna qarbillachuuna lahajjajoch yemintequmachaw tip of health yetina ጥቆማዎች ወይም የጤና ጉርሻዎች ይኖሩናል ማለት ነው ከዛሬው ጉርሻችን ውስጥ አንደኛው የሚሆነው ስለ ሼቪንግ ነው ጸጉራችንን እንዴት መላጨት እንዳለብንና አላህ Subhanahu Wa Ta'ala ሐጅን ወፍቆት ሐጅን የጨረሰ ሰው በሚላጭበት ጊዜ ስለ አለጫጭ የጤና ጥቆማ ለናደርግ እንችላለን በሐጅ ቦታ ላይ እንግዲህ ሐጅ የጨረሰው እና ጭንቅላቱ ጥሩ የሆነ ሰው የጭንቅላት ወይም ጸጉር የራስ ችግር የሌለበት ሰው ጸጉሩን ይላጫል በሚላጭበት ጊዜ መጠንቀቅ ያለባቸው ነገሮች አሉ ምክንያቱም ጸጉር የሚላጨው እንደምታውቁት በመሳሪያ ነው መሳሪያዎች ደግሞ በአለም ላይ ከአጥናፍ እስከ አጥናፍ የሚመጡ ሰዎች ስላሉ በሽታዎች በዛው ልክ ሊመጡ ስለሚችሉ ሰውየው በሚላጭበት ሰዓት መጠንቀቅ ይኖርበታል ማለት ነው ከዛው ውስጥ አንድ remember that contaminated shaving tools የንክኪ ወይም የተበከሉ የመላጫ ማቴሪያሎችን መጠንቀቅ ይኖርብናል ልክ ባለፈው እንዳልነው ሐቂባችን ወይም የመላጫ እቃችንን አብረን ይዘን መሄድ አለብን የቻለ ሰው ይሄንን ሐቂባ ይዞ መሄድ አለበት ለምሳሌ የግል መላጫ በዚህ መልኩ ያለው ሰው መላጫ ቤት ሲገባ ወይም ጸጉር ቤት ሲገባ እንዲህ ያሉ ነገሮችን ይዞ ሄዶ መላጨት ይችላል በግሉ እንደዚህ ቀላል ነገሮች ደግሞ የሌለው ቶንዱስ ያለው ሰው ቶንዱስ ይዞ ሄዶ ጸጉሩን መላጨት ይኖርበታል ቶንዱስ የሌለው ሰው ምላጭ ይዞ ሄዶ በምላጩ ሊላጭ ይችላል ወይም ቶንዱስ ያለበት ማንኛውም ጸጉር ቤት ገብታችሁ በመትላጩበት ጊዜ በጣም ማየት ያለባችሁ ነገር ንክኪ የሌለበትና ሰዎች ፍትጋ የሌለበት ስርዓቱንና ደረጃውን የጠበቀ ጸጉር ቤት መላጨት አለባችሁ ምክንያቱም HIV ሊኖር ይችላል ሄፓታይቲስ B ወይም አደገኛ የሚባለው የጉበት በሽታ ሊኖር ይችላል እነዚህ ነገሮች ሊተላለፉ ስለሚችሉ ጥንቃቄ ማድረግ ይኖርብናል እንደው እንዳፈቀደው ተብሎ ጸጉር ቤት የትም ቦታ ኢትዮጵያ የተወሰነ ይሻላል ሱዳን አካባቢ ብንመጣ ግን የጸጉር እንደፈለገ ነው ባንዱ 100 ሰው ሊላጭ ወይም ሊስተካከል ይችላል ይሄ በጣም አደገኛ ነው ስለዚህ ይሄን መመልከት አለበት ሌላኛው choose the right clean barber shop ሐሪፍ የሆነ የጸጉር ቤት መመልከት አለበት እንዲሁም don't share others ሼቪንግ ማቴሪያል የሌሎችን መጋራት የለበትም ከሌላ ሰው መጠቀም የለበትም እንዲሁም don't have with individual ብቻቸው ለምሳሌ መንገር ላይ ቁጭ ብለው ለመላጨት የሚቀመጡ ሰዎች አሉ እነዛ ሰዎች የራሳቸው ማቴሪያል ለመቆጠብ ሲሉ ትርፍ ለማትረፍ ባንዱ ብዙ ሰዎችን ጸጉራቸው ሊያስወግዱ ስለሚችሉ እነዛን ሰዎችን መጠቀም የለብንም እንዲሁም ሌላኛው መጠቀም ያለብን የምንገባበት ጸጉር ቤት ማረጋገጥ ያለብን ነገር be sure that the barber is using one time shaving tools የሚጠቀማቸው ማቴሪያሎች ጸጉር ቤቱ ወይ ጸጉር ሰራተኛው አንዴ ነው ሁለቴ ነው ስንቴ ነው የሚጠቀምበት አንዱ ማቴሪያል ብለን ማየት ይተበቀብናል ምክንያቱም አንዳንዶቹ ሊያታለሉ ስለሚችሉ በራሳችሁ ማቴሪያል በመታቆት ማቴሪያል ንጹህ በሆነ ማቴሪያል ከበሽታ ራሳችሁን ነፃ ለማድረግ መጠቀም ይኖርባችኋል ምክንያቱም እነዚህን ነገሮች ዓለም አድርጋችን ከፍተኛ የሆኑ በሽታዎች ሊመጡ ይችላሉ ፎሮፎር ይመጣል በፈንገስ የሚመጡ ብዙ በሽታዎች አሉ ጭርት የሚባሉ ሊመጣ ይችላል ባረሌ የሚባል ሊመጣ ይችላል እንዲሁም በጣም ኤግዜማ የሚባል ከባድ የሆኑ በሽታዎች ጸጉራችንን ሊያበላሹ የሚችሉ ሊልጡ የሚችሉ ብሎም ቆዳ ሊያበላሹ የሚችሉ ከመጣንም በኋላ አገር ቤት ከሰው ወደ ሰው በጸጉሩም በላብም ሊተላለፉ የሚችሉ በሽታዎች ሊመጡ ስለሚችሉ እንዲሁም የቆዳ በሽታም ሊያመጣ ይችላል ምክንያቱም ከቆዳችን ጋር የተያያዘ ስለሆነ እነዚህ ማቴሪያሎች የቆዳን በሽታም ሊያመጣ ስለሚችል በከፍተኛ ደረጃ ጥንቃቄ ማድረግ ይኖርብናል እንግዲህ እስካሁን ያየናቸው የሐጅ ላይ የሚከሰቱና ውቃያ መጠንቀቅ ያለብን ነገሮችን ነው ስንጠቁማችሁ የነበረው አላህ Subhanahu Wa Ta'ala እንግዲህ ከነዚህ በሽታዎች ነፃ አላህ ያድርገን ነገሮቹ ተመከሰታቸው በፊት ገማያታችንና እንደጤና ግን መጠቆማችን ለሁሉም ሐጃጆች ጥሩ ነው ብለን እናስባለን እናንተም ተጠቃሚ አላህ ያደርጋችሁ እኛንም በተናገርነው አጅር የምናገኝ አላህ ያድርገን ኢንሻአላህ የሐጅ ጉርሻዎቻችን ወይም የሐጅ ቲፖቻችን እነዚህ ይመስሉ ነበር ስለተከታተላችሁን በጣም እናመሰግናለን ሐጁንም ሐጅን መብሩራን ወሰዓየን መሽኩራን ወኻሊየን ሚነል አምራድ ብለን አላህ Subhanahu Wa Ta'ala እንለምንላችኋለን እኛንም ሐጅን አላህ Subhanahu Wa Ta'ala ተመልካቾችንም ሌሎችንም በሙሉ اللهم ارزقنا حجا مبرورا وسعيا مشكورا الله يوفقنا እያለ ዱአ እናረጋለን ለዛሬው እዚህ ላይ ነበር ፕሮግራማችንን በዚህ እንቋጫለን ስለተከታተላችሁ እናመሰግናለን ወቢላሂ ተውፊቅ ወሰላሙ አለይኩም ወራህመቱላሂ ወበረካቱ So